እሷ እንኳን አደረሰች በላት። ጤና ይስጥልኝ። ችግር እዚያ እንትን ነው? አዎ የእኔ ነው። እንኳን አደረሰች። መልካም አዲስ ዓመት። ልጄ አንቺ እንኳን አደረሰች። መልካም በዓል። ቴንክ ዩ። እንዴ ደስ ጤና ይስጥልኝ። መልካም አዲስ ዓመት። የት እየመጣች ነው? ኧረ የት እየመጣች ነው? በአመት በዓል ተፈሳ ይቻለን አልተባለ? በአመት በዓል እንዴት ናችሁ? በዓል እንዴት ነው? ስንት ሰው ይዘሃል? መልካም አዲስ ዓመት በልልኝ ለአምስቱ። መልካም አዲስ ዓመት። መልካም አዲስ ዓመት።